ሰላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳቸው የሩሃ ቲቪ ተከታታዮች የጥር 24 ቀን 2016 ዓ ምት የረፋድ ዜናዎችን ይዘንላችሁ ቀርበናል በወላይታ በኑሮ ውድነት ተማረው ራሳቸውን ለማጥፋት ከኤሌክትሪክ ማስተላለፊያ ማማ ላይ እናት መነጋገሪያ ሆነዋል ከመኖሪያ ቤታቸው ታፍነው የተወሰዱት የፓርላማ አባሉ ዶክተር ደሳሌን ጫኔ ከናቶ ክርስቲያን ታደለ ና ዮሐንስ ቦያሌው ጋር በአንድ ክፍል ውስጥ እንደሚገኙ ተሰምቷል ዶክተር ደሳሌን ባለፈው ሰኔ ወር ለአብይ አህመድ ምን ብሏቸው እንደነበር በስፋት ቃኝተነዋል ፓርላማው መስገን የሚያስቀጥለን አስቸኳይ ጊዜ አዋጅ ለማራዘም ዛሬ ስብሰባ እያካሄደ ነው የብልጽግና አባል የሆኑ የፓርላማ አባላትም ትናንት ትእዛዝ ተሰጥቷቸዋል በኮምቦልቻ የፋኑ ድጋፍ ጨምሯል በሚል የተደናገጠው አገዛዙ ወጣቶችን አፍኖ እየወሰደ መሆኑን እማኞች ለሩሃ ተናግረዋል ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ የእነዚህም መረጃዎች በዝርዝር የምናሰማችሁ ይሆናል ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሁኑ ኑሮ ከብዷቸው ራሳቸውን ለማጥፋት የኤሌክትሪክ ማስተላለፊያ ታወር ጫፍ የወጡ አንዲት እናት መነጋገሪያ ሆነዋል ይህ አነጋጋሪ ክስተት በደቡብ ኢትዮጵያ ክልል ወላይታ ዞን ካወኮይሻ ወረዳ ካሬ ቀበሌ ወይሶ ሰፈር ከሁለት ቀናት በፊት የሆነ ነው ኢትዮጵያ ውስጥ ያለው የኑሮ ጫና የሰው እጅ ጠብቀው ነፍሳቸውን ለማቆየት ከሚሰቃዩትና መጠለያ አሊያም በየጎዳናው ከተበተኑ ተፈናቃዮች አልፎ ቤታለኝ ለሚለውም ህዝብ የመከራ ዶፉን እያዘነበ ይገኛል የሀገሪቱ መሪ የተባሉት በምግብና እርሻ ስራ በሚሸለሙበት ዕለት ከወላይታ ዞን የተሰማ አስደንጋጭ መረጃ የተለመደ ተደርጎ የሚወሰድ ሆኗል ባለትዳርና የሁለት ልጆች እናት የሆኑት ወይዘሮ ሂሩት በቀለ ራሳቸውን ለማጥፋት ረጅሙ ኤሌክትሪክ ማስተላለፊያ ታወር ጫፍ ላይ ወጥተው እንደነበር ከወረዳው ባለስልጣን ማረጋገጥ ተችሏል ጉዳዩን በተመለከተ ማብራሪያ እንዲሰጡ የተጠየቁት በክልል ወላይታ ሶዶ ዞን ከአውኮሻ ወረዳ ብልጽግና ፓርቲ የኮሚኒኬሽን ዘርፍ ኃላፊ አቶ ተመስገን አስራት ማክሰኞ ለት የመብራት ሰዓት ፖል ጫፍ ላይ ወጥተው አውቶማቲክ ስለሆነ በራሱ ጊዜ ዘጋና ጥቆማ ሰጠን ከዚያ ከወረዳ ቲም ተዋቅሮ ፖሊስ የወረዳው አመራር ና የቀበሌ አመራር አንድ ላይ በመሆን ወደ ስፍራው ደርሰው ሴትዮ ጋር ሲደርሱ ጫፍ ላይ ወታ ነበር ብለዋል አንድ ላይ በመሆን እንድትወርድ ሰዎች ለምነው ነበር አልወርድም ብላ በጣም አስቸግራ ነበር ያሉት አቶ ተመስገን ሌሎቹ ሰዎች ተደብቀው ፖሊስ የሴትዮዋ እናትና አባት አንድ ላይ ሆነው በመለመን ወረደች ሲሉ አስረድቷል ወይዘሮ ሂሩት እንዲያደረጉት ለምን እንደሆነ ለቀረበላቸው ጥያቄ በሰጡት ምላሽ አቶ ተመስገን ኑሮ ከብዷት ከባለቤቷ ሁሉ ተጣልታ ከቤተሰቦቿ ጋር ነች እናትና አባቷ ጋር ሆና ነው ይሄ ክስተት የተፈጠረው ማለታቸውን ቲክቫክ ዘክቧል። በኑሮ ውድነት የተማረረው ህዝብ ራሱን ለማጥፋት እስከ መወሰን መድረሱ እጅግ አሳዛኝ ቢሆንም የተለመደ በመምጣቱ የሚፈለገውን ያህል አሳሳቢነቱ ትኩረት ሊስብ አልቻለም ከሳምንታት በፊትም አንድ በመምህርነት ስራ ላይ የነበረ አንድ ወጣት ኑሮ ከበደኝ በሚል ራሱን ማጥፋቱ መዘገቡ ይታወሳል ዶክተር ደሳለኝ ጫኔ ከነ አቶ ክርስቲያን ና አቶ ዮሀንስ ቧያሌው ጋር በአንድ ክፍል ውስጥ መታሰራቸው ተሰማ ከትናንት በስቲያ ምሽት አራት ሰዓት ገደማ በአገዛዙ ሰዎች ተደብድበው የታፈኑት የህዝብ እንደራሴው ዶክተር ደሳለኝ ጫኔ ከወራት በፊት ከታሰሩት ከነ አቶ ክርስቲያን ታደለ ና ከነ አቶ ዮሀንስ ቧያሌው ጋር በአንድ ክፍል ውስጥ ታስረው እንደሚገኙ ታውቋል ከእርሳቸው ቀደም ብለው የታሰሩትን የተወካዮችና ና የክልል ምክር ቤት አባላት ጋር በአንድ ክፍል ውስጥ እንዲሆኑ መደረጋቸውን የአይንም ወኞች ነግረውኛል ሲል ኢትዮጵያ ኢንሳይደር ዘግቧል ዶክተር ደሳለኝ በቤታቸው ከ ተደረገ ፍተሻ በኋላ ከቀጥር በኋላ ሜክሲኮ አካባቢ በፌዴራል ፖሊስ ወንጀል ምርመራ ቢሮ ወደሚገኘው የእስረኞች ማቆያ መመለሳቸውንም እማኞች ገልጸዋል ከአማራ ክልል የአማራ ብሔራዊ ንቅናቄ አብን ወክለው ፓርላማ የገቡት ዶክተር ደሳለኝ በአፋኙ ኃይሎች የታገቱት ረቡ ጥር 22 ቀን 2016 ዓ.ም ምት ምሽት አራት ሰዓት ገደማ እንደነበር ሩሃ ከቅርብ ሰዎች በማረጋገጥ መዘገቧ ይታወሳል በአዲስ አበባ ቴዎድሮስ አደባባይ አካባቢ ወደሚገኘው የዶክተር ደሳለኝ መኖሪያ ቤት የመጡት አፋኞቹ በቁጥር አራት መሆናቸውንም ደግሞ ዘገባው አስረድቷል ከአገዛዙ ሰዎች ውስጥ ሁለቱ የፌዴራል ፖሊስ የደንብ ልብስ የለበሱና የጦር መሳሪያ የያዙ መሆናቸውን እኙ የቤተሰብ አባል ጠቅሰዋል ቀሪዎቹ ሁለቱ የሲቪል ልብስ የለበሱ ቢሆኑም ሽጉጥ ይዘው እንደነበርም አክለዋል ሰዎቹ ከህግ አካል መምጣታቸውን በመግለጽ የዶክተር ደሳለኝን የአፓርትመንት መኖሪያ ለማስከፈት ተደጋጋሚ ሙከራ ቢያደርጉም ዶክተር ደሳለኝ ቤተሰቦቻቸው ማንነታችሁን ሳናውቅ አንከፍትም በማለታቸው በበሩ ላይ ለደቂቃዎች መቆየታቸውን በስፍራው የነበሩ የአይን እማኝ ነግረውናል የፌዴራል ፖሊሶች ሰዎች በዶክተር ደሳለኝ አፓርትመንት ያለው የጥበቃ ሰራተኛ ጭምር ጊዜው በመምጣት በሩ ለማስከፈት ተጨማሪ ሙከራዎችን ማድረጋቸውን የቤተሰብ አባሉ ጨምረው ገልጸዋል ይህ በሚከናወንበት ወቅት በመኖሪያ ቤት ውስጥ የነበሩትን የባለቤታቸውን የልጃቸውን እና ሌሎች የቤተሰቦቻቸውን አባላት ጭንቀት የተመለከቱት ዶክተር ደሳለኝ በስተመጮሻ ከአጋቾቹ ጋር ለመነጋገር ወስነዋል ብለል ወደ ፓርላማ አባሉ መኖሪያ ቤት የዘለቁት ኃይሎች ፈልገንህ ነው ወደ ህግ ቦታ በማለት ዶክተር ደሳለኝን ሜክሲኮ አደባባይ አካባቢ ወደሚገኘው የፌዴራል ፖሊስ ወንጀል መራ ቢሮ መወሰዳቸውን የቤተሰብ አባሉ አመልክቷል አፋኝ ኃይሎች ዶክተር ደሳለኝ የታሰሩበትን ምክንያት ሲጠየቁ መግለጽ አልፈለጉም ሲሉም የአይንም ማኙ ተናግረዋል በዚህ ወቅት ዶክተር ደሳለኝ ሰላማዊ ፖለቲከኛ መሆናቸውንም ደጋግመው ሲያስረዱ ነበር ብሏል ያብን የመጀመሪያው ሊቀመንበር ከታፈኑ በኋላ ትናንት ረፋድ ሶስት ሰዓት ተኩል ገደማ ከአጋጅ ኃይሎች ጋር በድጋሚ ወደ መኖሪያ ቤታቸው መጥተው እንደነበረ የቤተሰብ አባሉ አስታውቋል ሁለት ሰዓት ገደማ ከፈጀው ከትናንቱ የቤት ፍተሻ በኋላ የጸጥታ ኃይሎች ዶክተር ደስታላይ ማስታወሻ የሚይዙባቸው አጀንዳው የተለያዩ ወረቀቶች ፍላሽ ዲስክ የሞባይል ስልክ እንዲሁም ለፓርላማ አባላት የሚሰጠውን ታብሌት እንደወሰዱ በስፍራው የነበሩት የቤተሰብ አባል የአይን አማኝነታቸውን ሰጥተዋል ዶክተር ደሳሌም በአሁኑ ወቅት ከአዋሽ አርባው ወደ አዲስ አበባ ከተዘዋወሩት የትግል ጓዶቻቸው ጋር በአንድ ክፍል ውስጥ መሆናቸው ተሰምተል ዶክተር ደሳሌም ባለፈው ሰኔ ወር ላይ የአገዛዙን መውደቅ በፓርላማ ፊርማ በመናገር አብይንና አጃቢዎቻቸውን ማስቆጣታቸው ይታወሳል ወደ መንበረ ስልጣን ከወጡበት ከመጋቢት 2010 ዓ ጀምሮ እየተወሳሰቡ የሄዱት የሀገራችን ፖለቲካዊ ኢኮኖሚያዊ ማህበራዊ ችግሮች አሁን ላይ ወደ ሁለንተናዊ ቀውስ መሸጋገራቸውን መሸፋፈን በማይቻልበት ደረጃ ላይ ደርሰዋል ብልጽግና መራሹ መንግስቶ የኢትዮጵያን ህዝብ በሰላም ወቶ የሚገባበት ነጋዴው ከቦታ ቦታ ተንቀሳቅሶ ሰርቶና ንግዶ የሚኖርበት ገበሬው ምርጥ ዘርና ማዳበሪያ በወቅቱ አግኝቶ አርሶ የሚበላበት እንዲሁም ከተሜውን የሚቀብልበት ሁኔታ መፍጠር አልቻለም የኢትዮጵያ ህዝብ በችጋር እየተጠበሰ በረሃብ እየተሰቃየ ነው የኑሮ ውድነቱ በዝቅተኛ ኢኮኖሚ ደረጃ ላይ የሚገኘው ወገናችን ከእጅ ወዳፍ የነበረውን ኑሮውን እንኳ መግፋት ወደማይችልበት ደረጃ ደርሷል ኢኮኖሚው ታሟል መካከለኛ ነዋሪ የነበረውም ተመቶ ወደ ድህነት ወለል ወርዷል ስራት ተስፋ ተስፋፍቷል የሀገራችን የነገ ተስፋ የሆኑ ወጣቶችም አገራቸው ውስጥ ተስፋ በማጣታቸው ስደትን ብቸኛ ምርጫ አድርገውታል ዜጎች በጸራራ ፀሐይ ይታገታሉ በሚሊዮን ብር ይጠየቅባቸዋል የመንግስት የጸጥታ መዋቅር በተለይም ፖሊስ ደግሞ አማራዎችንና የአማራ ልሂቃንን የአማራ ህዝብ ጥያቄዎችን በማንሳታቸውና መንግስትን በተለያየ መንገድ በመተቸታቸው ብቻ የፈጠራ ወንጀል እየተሰጣቸው በማንነታቸው በጅም ይታሰራሉ በጅም ላ ይከሰሳሉ ፍርድ ቤትም ነፃ ሲላቸው ፖሊስ ግለሰቦችን አስሮ ያቆያል። የኢትዮጵያ መልካ ፖለቲካ በሙሉ ያዳረሰ በሚባል ደረጃ ሀገራችን ሁሉም አካባቢዎች የደምድር ሁነዋል ሙሉ አማራ ክልል አዲስ የጦርነት ቀጠና ተደርጓል ከፊል ኦሮሚያ ክልል የጦርነት ቀጠና ሆኖ ባጅቷል ትግራይ አማራና አፋር ፋይዳ ባልነበረው የብልጽግናና የህወሀት የስልጣን ጦርነት ምክንያት ደቋል ቤንሻንጉል፣ ጋምቤላ አብዛኛው የደቡብ ኢትዮጵያ አካባቢዎችም ከሌሎች የተለየ አይደለም በማኅበራዊ ዘርፉ ቢሆን ወንጀል ተበራክቷል ከሁለት መቶ ሺህ በላይ ሰዎች ወይም ዜጎች በመንግስት ቤታቸው ፈርሶ ጎዳና ላይ ይወድቋል እንደ ብልጽግና ሹማምን ተባባል ህጋዊ ድሃ ተደርገዋል። በሚሊዮን የሚጠቡ ዜጎችም በሰሜኑና በምዕራቡ የሀገራችን ክፍሎች በነበረው ጦርነትና ማንነት ተኮር ጥቃቶች የውስጥ ተፈናቃይ ሆነው የሰቆቃ ኑሮ ይገፋል ባለፉት አምስት ዓመታት በሚሊዮን የሚቆጠሩ ዜጎች ህይወታቸውን ተነጥቀዋል ለዚህ ሁለም ሀገራዊ ብስቅልቅል ቀውስና ውድመት ወይም ሀገራዊ መክሸፍ ዋነኛ ተጠያቂው የብልጽግና መራሹ መንግስትና የርሶ የወደቀ አመራር ወይም ፌልድ ሊደርሺፕ ነው ገዢው ፓርቲ በነቢ ብልጽግናን አመጣለሁ እያለ ቢብል ቢገዘትም በተግባር ለኢትዮጵያ ህዝብ ያመጣለት ግን ጉስቁልና ሆኗል ብልጽግዳ አገርን ከቁስ ማውጣት ካልቻለና ዋነኛ ተቃዋሚ ፓርቲዎችም የብልጽግና ወይም ያገዛዙ አገልጋይ በመሆናቸውና የችግሩ አካል በመሆናቸው ከፓርቲዎቹ የሚጠበቅ መፍትሄ አይኖርም ክቡር ጠቅላይ ሚኒስትር ለወደቀው የእርስና የብልጽግና ፓርቲ አመራር መፍትሄው ምንድን ነው የሀገራዊ ቀውስ መፍትሄ አፈላላጊ ጉባኤ እንዲዘጋጅ አድርገው ሳይረፍት ለሀገራዊ ቀውሱ መፍትሄ መላ ቢበጅ መላ ቢበጅ አይሻልም ወይ እንደኔ እንደኔ እንደ አንድ የህዝብ ተወካይነቴ ብልጽግና ፓርቲ መራሹ መንግስትም ሆነ ፓርላማው አገራችን ከገባችበት የፖለቲካ ቅርቀት ወይም ፖለቲካል ዴድሎክ ማውጣት ስለማይችሉ ስልጣኑን ለጊዜያዊ ሲቪል አስተዳደር እንዲያስረክቡ የህዝብ ተወካዮች ምክር ቤት አባላትም በኢፌድሪ ህገ መንግስት አንቀጽ 6ሳ አንቀጽ አንድ መሰረት በምክር ቤቱ ፍቃድ ምክር ቤቱን እንዲበትኑና ለአዲስ ምርጫ መንገዱን እንዲጠርጉ መጠየቅ እፈልጋለሁ አመሰግናለሁ እነተ መስገን የሚመሩትን የአስቸኳይ ጊዜ አዋጅ ለማራዘን ለዛሬው ስብሰባ ተጠርቷል የና ይል ከፋለ ቡድን ስልጣናቸውን ለናረጋ ከበደ ስብስብ ከማስረከባቸው ከቀናት በፊት ለአብይ አህመድ በግልጽ በጻፉት ደብዳቤ ህዝባዊ ተቃውሞ ከአቅሜ በላይ ነው ጎርፉ ሳይወስደኝ መላበላይም በማለት የገዛ ህዝባቸውን ለጭፍጨፋ አሳልፎ መስጠታቸው ይታወሳል ይህንን ተከትሎም አገዛዙ ለአፈና ያመቸው ዘንድ ያስቸኳይ ጊዜ አዋጅ በሚል ድንጋጌውን በማስፋት በአማራ ክልል ብቻ ሳይሆን አገሪቱ ያሉ አማራዎች ላይ ያነጣጠረ የጅምላ ስርና ማዋከቡን ሲፈጽ ፍጽም ቆይቷል 28 ቀን 2015 ያጸደቀውና ከአራት ቀን በኋላ ጥር 28 ቀን 2016 የሚጠናቀቀው የስድስት ወራቱ የአስቸኳይ ጊዜ አዋጅ ንጹሐን አማራዎችን በመላ አገሪቱ አንገት ለማስደፋት ቢሰራበትም የህዝብ ወታደራዊ ኃይል ፋኖ ግን ባስኑ በላይ በመሆኑ አገዛዙ ያፈና ስልቱን ለማስቀጠል ለዛሬ ቀጠሮ ይዟል በዚህም የህዝብ ተወካዮች ምክር ቤት የተባለው ስብስብ ለስድስት ወራት የቆየውን የአማራ ክልል የአስቸኳይ ጊዜ አዋጅ ለማራዘም ዛሬ ስብሰባ መጥራቱን ሰምትናል ከዚህ ጋር በተገናኘ አንድ የምክር ቤቱ አባል ዛሬ በተጠራው ልዩ ስብሰባ አዲስ የመጀመሪያው አጀንዳ የአማራ ክልል አስቸኳይ ጊዜ አዋጁን ማራዘም መሆኑን ተናግሯል በዚሁ አጀንዳ ላይ በትላንትና ሁለት የብልጽግና ፓርቲ የሆኑ የምክር ቤት አባላት ተሰብስበው እንደነበር ና ለዛሬው ስብሰባ ተናበው ድምጽ እንዲሰጡ ትእዛዝ ተሰጥቷቸዋል ተብሏል አስቸኳይ ጊዜ አዋጁን ከማራዘም በተጨማሪ ፓርላማው ፕላንና በጀትን በተመለከተ አዋጅ ብሔራዊ በዓላትን እንዲሁም ኒሻንና ሜዳይን የሚመለከቱ አጀንዳዎች ላይ እንዲወያይ ለማወቅ ተችሏል አውሮፓ ህብረትን ጨምሮ የተለያዩ አካላት አብይ የአስቸኳይ ጊዜ አዋጁን ማራዘም እንደሌለበት ቢያሳስቡ የዛሬው የፓ ሰብሰባ አዋጁንም ተጠቅመን ፋኖ ከአቅማችን በላይ ሆኗል በሚል ቀጠሮ ለመያዝ ተገዷል የብልጽግናው አለቃ አብይ ተጠሪነቱ ለእኔ ነው በሚል የአስቸኳይ ጊዜ አዋጁ አፈጻፀሙን የሚከታተል ጠቅላይ መምሪያ እዝ አቋቁመው ነበር የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል የሚል ስልጣን የተሰጣቸው ና በአገዛዝ ውስጥ ሰሞኑ እንደመቀመኮንም በተኩት ተመስገን ጥሩ ነህ የሚመራው ጠቅላይ መምሪያ እዝ በናረጋ ከበደ ስር የሚገኙ ታጣቂዎችንና የህግ አስከባሪ አካላትን በአንድ ስር አድርጎ በበላይነት የማስተባበር ና የመምራት ስልጣ ስልጣን የተሰጠው ቢሆንም ሚሊሻውን ከማስፈጀት ያለፈ ስራ አልሰራም በአስቸኳይ ጊዜ አዋጅ ስም ግን በመቶ ሺዎች የሚቆጠሩ አማራዎችን በጅምላ በማፈን በማጎሪያዎች እያሰቃየ ይገኛል በኮምቦልቻ ከተማ በአስተሬ ማርያም ክብረ በዓል ለት በርካታ ወጣቶች ታፍነው ተወሰዱ በደቡብ ወሎ ዞን ኮምቦልቻ ከተማ ከሁለት ቀናት በፊት ማለትም ጥር 21 ቀን 2016 ዓ ም የአስተሬ ማርያም ክብረ በዓል ለት ብልጽግና የሚቃወሙ ድምፅ አሰምታቸዋል በሚል በርካታ ወጣቶች ወደ ወዳልታወቀ ቦታ ታፍነው መወሰዳቸውን እማኞች ለሮሀ አረጋግጠዋል በኢንዱስትሪ ከተማዋ ኮምቦልቻ ስለተፈጠረው ሁኔታ በዝርዝር ለሮሀ ያስረዷት የአይን እማኞች አገዛዙ የከተማዋን ስትራቴጂካዊ ጥቅም ስለሚረዳ በርካታ ስራ ሰራዊት በማሰማራት በእያንዳንዱ አጥቃቅን ቅጽበት ሳይቀር ወደ አፈና እንደሚገባ ገልጸዋል ላለፉት ወራት በዚች ከተማ በየአጋጣሚ የሚታሰሩ ወጣቶች ቁጥር እየጨመረ መምጣቱና በዚህ ወር ግን በቃና ዘገሊላ ና ባስተሪያው ማርያም ክብረ በአል ተባብሶ መቀጠሉን ነግረውናል በኮምቦልቻ ምንም ከሽታ እንዳይፈጠር በሚል ለፋኖ የሚደረግ ማንኛውም እንቅስቃሴ ከመሰረቱ አስቁም ያለው በሚል እስከ አፍንጫው የታጠቀ አፋኝ ቡድን በከተማ በብዛት ያሰፈረው ብልጽግና ሰሞኑን የህዝባዊ ኃይል ድጋፍና የጸራ አገዛዙ ተቃውሞዎች በመስተጋባታቸው ማቀዳቸው ተደናግጧል ጥራ 12 ቀን 2016 ዓ ም የቃና ዘገሊላ ክብረ በዓል ዕለት በከተማ የኦርቶዶክስ እምነት ተከታዮች በአሉን ሲያከብሩ በርካታ ወጣቶች ፋኖ ያሸንፋል የብልጽግና አገዛዝ በቃን ህዝባችንን ታውት የሚሉና የአገዛዙን ስልጣን አስጠባቂ ታጣቂዎች የሚያበሳጩ መሰል መፈክሮች አስተጋብተው ማኞች ሎራ በሰጡት ምስክርነት ወጣቶች ተሰብስበው ፋኖ ይመጣል ፋኖ ያሸንፋል እያላደመቀው በዚህ የተበሳጩ የብልጽግና ታጣቂዎች ምመኑ መሀል በመግባት እነዚህን ወጣቶች መደብደብና ማሰር ጀምሩ ብለዋል ወጣቶቹ እየተደበደቡ እንኳን አማራ ያሸንፋል የሚለውን ድምጽ እያሰሙ ነበር የሚሉት የአይንም ማኞች ከዚያ ወደት እንደሆነ ባይታወቅም በመኪና ጭነው እንደወሰዳቸው ተናግሯል ይህ ክስተት የኮምቦልቻ ከተማ ነዋሪዎችን ያስቆጣ ሲሆን ህዝብ አንቅሮ የተፋው አገዛዙ በአፈሙዙ አፈናን መቀጠሉ እንደማወጣው አመላካች እንደሆነ ተነግሯል የጥር ክስተት የፈጠረው የህዝብ ቁጣ እንዳለ ሆኖ ጥር 21 የአስተሬው ማርያም ክብረ በአለት በጠዋቱ በፍተሻ ሰበብ ማዋከብ የጀመሩት የአገዛዙ ኃይሎች በአሉ ላይ ረብሻ በማስነሳት ወጣቶችን ለማፈን ሁኔታዎችን ሲፈል ሲያበጥሩ ታይተው ነበር ቀድሞውኑ ተቆጥቶ የነበረው ወጣቱ ጥር 12 የታሰሩ ወንድሞቻችን ይፈቱ በሚል ተቃውሞውን ማስነሳቱን በስፍራ የነበሩ እማኝ ለረሃ ተናግሯል ወዲያውኑ ያገዛዙ ታጣቂዎች ተኩስ መክፈታቸውንና እንደተለመደው መመኑ መሀል ገብተው ወጣቶችን በብረት ዱላ ና በሰደፍ በመደብደብ ማፈን መጀመራቸውን ገልጸውልናል በአካባቢው ከፍተኛ ረብሻ መነሳቱንና ከበዓሉ ታዳሚ የኦርቶዶክስ እማኞች በተጨማሪ በየመንገዱ ይንቀሳቀሱ የነበሩ ሙስሊሞችም የጥቃቱ ሰለባ መሆናቸውን ለማወቅ ችለናል በአሁኑ ወቅት የታፈኑት ወጣቶች የት እንዳሉ ማወቅ እንዳልተቻለም የታፋኞቹ ቤተሰብ አባላት ለሩሃ ገልጸዋል ተመልካቾቻችን የሰአቱ የሩሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁ ስለነበራችሁ ከልብና እናመሰግናለን ተለም